ሙስሊሙ ማህበረሰብ የሮመዳን ጾም ወርን በጎ ምግባራትን በማከናውን ከፈጣሪ ዋጋ ሊያገኝበት ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዩ ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሙፍቲ ሀጆ መድድስ አሳሰቡ 1442 የሮመዳን ጾም ወር በማስመልከት ባስተላለፉት መልእክት ሙስሊሙ ማህበረሰብ በጾም ወሩ የተቸገሩ ወገኖችን በመርዳትና በመንከባከብ ሊያሳልፍ ይገባል ን የቁርአን ረመን ነው የመተዛዘኛ የመረዳጃ ረመዷን ነው ጎረቢት ጎረቢቱን ጓደኛ ጓደኛውን ያለው የለለውን መርዳት ተገቢ ነው ግን ከሀሜ መጠንቀቅ አለብን ተውንብድና መጠንቀቅ አለብን ከሬብ መሬብ ሰው መጠንቀቅ አለብን ተግድያ መቆጠብ አለብን ተስሪያብ መቆጠብ አለብን ተውሸት መቆጠብ አለብን ተንደዝ ተንደዝ ያላ ተከለከላቸው የተቆጠብን የተከለከልን እንደው ቆማችን ትክክለኛ ሁኖ ዱኒያ ይጠቅመናል አራ ይጠቅመናል። በኢትዮጵያ ዘላቂ ሰላም ለማስፈን ከጾምና ከጸሎቱ ጎን ለጎን ተግባራዊ ጥረትን ማጠናከር እንደሚገባም ነው ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የተናገሩት እያንዳንዱ ግለሰብ ለሰላም ማሰብ አለበት ለአንድነት መጨነቅ አለበት አንድነት ከለለ ሰላም አይገኝም ሰላም ከለለ ልማት የለም ልማት ተለለ የሰው ልጅ ዲሃ ነው ከጃይ ነው ዲሃ የሆነ ሰው ከጃይ የሆነ ሰው አገሩም ማስከበር አይችልም መብት የለውም ሃይማኖቱን አያስከብርም ዲኑን አያስከብርም ህዝቡን አስከብርም ስለይ አንድነታችንን አጠንክረን ሰላማችንን ጠብቀን ልማታችንን አጣድፈን ወደ ላይ እንድንሄድ አገራችንን እንድናስከብር ሃይማኖታችንን እንድናስከብር መብታችንን እንድንጠብቅ ለኢትዮጵያ ህዝብ በአጠቃላይ አደራዬን ማስተላለፍ እፈልጋለሁ ቀዳሚ ሙፍቲ አጂ ኡመር የኮሮና ቫይረስ ርጭት ለመክታትና ለመከላከል ተገቢውን ጥንቃቄ እንዲደረግም ነው ያሳሰቡት ሪፖርተራችን ይድነቃቸው ሰማው እንደዘገበው 10442 ተኛው የረመዳን ጾም ዛሬ ጨረቃ ከታየች ነገ ሰኞ እንደሚጀመር ጨረቃ ካልታየች ደግሞ ከነገ በስቲያ ማክሰኞ እንደሚጀመር ነው እየተገለጸው